ሰላም ዲት ቆያችሁን ደምባ ዲጂታል ተመልካቾቻችን የቅዳሜ ነሐሴ 29 2013 አዳዲስ መረጃዎችን ይዘን ቀርበናል። በዚህ መረጃ ሰዓታችን ከያዝናቸው ጉዳዮች መካከል የጠቅላይ ሚኒስትር ጽህፈት ቤት የፖለቲካ ፓርቲዎችን በወቅታዊ ሀገራዊ ጉዳይ ላይ ሊያወያይ መሆኑ ተሰምቷል። በስብሰባው ላይ የሚሳተፉት እነማን እንደሆኑም ተሰማላችሁ። መንግስት ያለው ውጭ ምንዛሬ ሸቀጦችን የማስገባት አሰራር ለተጨማሪ 6 ወራት ታራዝሟል። በሸቀጦች ላይ የተደረጉ የታክስ ማሻሻያዎችንም ይዘናል። በኢትዮጵያ ባለፉት 6 ቀናት በኮሮና የሞቱ ሰዎች ቁጥር አስደንጋጭ ሆኗል። ይህንንም ተሰሙታላችሁ። ውድ ተመልካቾቻችን ሁልጊዜም እንደምንላችሁ በየዕለቱ ለእናንተ የምናቀርባቸውን መረጃዎችና ሌሎች ዝግጅቶቻችንን በቶሎ እንዲደርሳችሁ የዩቲዩብ ቻናላችንን ሰብስክራይብ ማድረግ፣ የምናጋራቸውን ቪዲዮዎች ላይክ እያላችሁ ለወዳጆቻችሁ ሼር ብታደርጓቸውና ቢመለከቷቸው ደስ ይለናል። አሁን ወደ ዕለቱ አዳዲስ መረጃዎች እናልፋለን። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እንጋብዛለን። ወደ ቀዳሚው መረጃ ስናመራ የጠቅላይ ሚኒስትር ጽህፈት ቤት የፖለቲካ ፓርቲዎችን በወቅታዊ ሀገራዊ ጉዳይ ላይ ሊያወያይ መሆኑ ተሰምቷል። የጠቅላይ ሚኒስትር ጽህፈት ቤት የፖለቲካ ፓርቲዎችን በወቅታዊ ሀገራዊ ጉዳይ ላይ የሚያወያየው ዛሬ ነሐሴ 29 2013 መሆኑን የተሰማው የፖለቲካ ፓርቲዎች በውይይቱ እንዲሳተፉ ጥሪ የደረሳቸው በፖለቲካ ፓርቲዎች የጋራ ምክር ቤት በኩል ነው ተብሏል። በአዲስ አበባ ውስጥ ስካይላይት ሆቴል ዛሬ ከጠዋት ጀምሮ ይካሄዳል የተባለው ውይይት ላይ አገር አቀፍና የክልል የፖለቲካ ፓርቲዎች እንደሚሳተፉ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ዶክተር ራሄል ባፌ ገልጸዋል። በውይይቱ ላይ ሁሉም የፖለቲካ ፓርቲዎች እንደሚሳተፉ አመልክተዋል። በዛሬው ስብሰባ እያንዳንዱ ሀገር አቀፍ የፖለቲካ ፓርቲ 4 ከክልል የፖለቲካ ፓርቲዎች ደግሞ 2 አመራሮች እንደሚሳተፉ ጥሪ የደረሳቸው ከ3 ፖለቲካ ፓርቲ ተወካዮች ሰምቻለሁ ሲል ኢትዮጵያ ኢንሳይደር ዘግቧል። የስብሰባው ግብዣ የፖለቲካ ፓርቲዎች መረጃዎችን በሚለዋወጡበት የቴሌግራም ግሩፕ ትላንት አርብ ጠዋት እንደደረሳቸውም ጠቁመዋል። በውይይቱ እንዲሳተፉ የተጋበዙ የፖለቲካ ፓርቲ አመራር የስብሰባው አጀንዳው ወቅታዊ ሀገራዊ ጉዳይ ይበል እንጂ የትኛው ሀገራዊ ጉዳይ እንደሆነ አልተገለጸም ማለታቸውም ተመላክቷል። የስብሰባው አጀንዳን በተመለከተ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ውይይቱን ያዘጋጀው የጠቅላይ ሚኒስትር ጽህፈት ቤት በመሆኑ ዝርዝር መረጃ እንደሌላቸው ገልጸዋል። ወደ ተከታዩ መረጃ ስናልፍ ያለ ውጭ ምንዛሬ ሸቀጦችን የማስገባት አሰራር ለተጨማሪ 6 ወራት ተራዝሟል። መንግስት ላለፉት 6 ወራት ፈቅዶት የነበረውን ያለ ውጭ ምንዛሬ ሸቀጦችን የማስገባት አሰራር ለተጨማሪ 6 ወራት መራዘሙን አስታውቋል። ይህንኑ የገንዘብ ሚኒስትር ዴታ ዶክተር ኢዮብ ተካልኝ በትላንትናው ዕለት ለጋዜጠኞች በሰጡት መግለጫ ላይ አስታውቀዋል። ዶክተር ኢዮብ ይህን የተናገሩት መንግስት በ7 መሰረታዊ የምግብ ሸቀጦች ላይ የቀረጥና ታክስ ማሻሻያ ማድረጉን ይፋ ባደረገበት ወቅት ነው። ከትላንት አርብ ነሐሴ 28 ጀምሮ ተግባራዊ ተደርጎ ላልተወሰነ ጊዜ እንደሚቆይ የተገለጸው ማሻሻያ የምግብ ሸቀጦች ማለትም ስንዴ፣ ዘይት፣ ስኳር፣ ሩዝ፣ መኮረኒ፣ ፓስታ እና እንቁላልን የሚመለከት ነው። በማሻሻያው መሰረት ስንዴ ከውጭ ሲገባ ከጉምሩክ ቀረጥ ነጻ የሚደረግ ሲሆን የምግብ ዘይት፣ ስኳርና ሩዝ ከውጭ ሲገቡና በሀገር ውስጥ ግብይት ሲፈጸምባቸው ከማንኛውም ቀረጥና ታክስ ነጻ እንዲሆኑ በመግለጫው ላይ ተጠቁመዋል። ፓስታና መኮረኒ ሸቀጦችን በተመለከተ ደግሞ ከውጭ ሲገቡና በሀገር ውስጥ ግብይት ሲፈጸምባቸው ከተጨማሪ እሴት ታክስ ነጻ እንዲሆኑ መወሰኑ ተገልጿል። የዶሮ እንቁላልም እንዲሁ ከተጨማሪ እሴት ታክስ ነጻ መሆኑ ተብራርቷል። መንግስት የዋጋ ግሽበትን ለመቆጣጠር የገንዘብና የፊስካል ፖሊሲ ማሻሻያዎችና አስተዳደራዊ እርምጃዎችን ሲወስድ መቆየቱን ያስታወሱት ዶክተር ኢዮብ አሁን የተደረገው ማሻሻያ የህዝቡን ኑሮ ለማሻሻልና ገበያውን ለማረጋጋት አይነተኛ ሚና እንደሚኖረውም አስረድተዋል። ይህንኑ ማሻሻያ ተግባራዊ ለማድረግም ለገቢዎች ሚኒስቴርና ለጉምሩክ ኮሚሽን መመሪያ መተላለፉን ገልጸዋል። በመጨረሻም በ6 ቀናት 100 ሰዎች በኮሮና ህይወታቸው አልፈዋል። በኢትዮጵያ ባለፉት 6 ቀናት 100 ሰዎች በኮሮና ቫይረስ ሰበብ ህይወታቸውን እንደተነጠቁ የጤና ሚኒስቴር መረጃ አመልክቷል። ከእሁድ ነሐሴ 23 ጀምሮ ባሉት በእነዚህ ቀናት ከሟቾቹ በተጨማሪ 7271 ሰዎች በኮሮና ቫይረስ የተጠቁ ሲሆን 696 ሰዎች በጸና ታመው ክትትል እየተደረገላቸው ይገኛል። በኢትዮጵያ በኮቪድ-19 የመያዝ ምጣኔ ቀንሷል በተባለበት ከ6 ሳምንታት በፊት ዝቅተኛ የነበረ ሲሆን በዚህ ወቅት የመያዝ ምጣኔው 1.6% ሆኖ ተመዝግቦ ነበር። ነገር ግን በአሁኑ ወቅት ቁጥሩ በመጨመር በአማካይ ወደ 16.5% ከፍ ማለቱን የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ገልጿል። በአገሪቱ የኮሮና ቫይረስ የመያዝ ምጣኔና የጽኑ ታማሚዎች ቁጥር በመጨመሩ በሆስፒታሎች የአስተኝቶ ማከሚያ ክፍሎች አጋዥ የመተንፈሻ መሳሪያ እጥረት እያጋጠመ ይገኛል የተባለ ሲሆን የኮቪድ-19 ወረርሽኝ ከእለት ወደ እለት በከፍተኛ ደረጃ ከመሰራጨቱም በላይ ሰብአዊ፣ ኢኮኖሚያዊና ማህበራዊ ችግሮችን እያስከተለ እንደሚገኝ የተገለጸው ይህንኑ የኮቪድ-19 ስርጭትን ለመከላከልና የሚያስከትለውን ሞት ለማስቆም ኢንስቲትዩቱ ህብረተሰቡ ለመጪው የአዲስ ዓመትና ሌሎች ህዝባዊና ሃይማኖታዊ በዓላት የሚፈጠሩ መሰባሰቦችን እንዲቀንስ የኮቪድ-19 ክትባት
ስርዓትን እንዲከተብ ለግብይት ከቤት ውጪ በሚኖር እንቅስቃሴ ማስክ ማድረግ እንዲሁም የእጅ ማጽጃ ሳኒታይዘር እንዲይዝ መክሯል። ውድ አምባ ዲጂታል ተመልካቾቻችን የዛሬ አዳዲስ መረጃዎቻችን እነዚህ ሆነበሩ። አመሻሽ ላይ እንደተለመደው በሰባት ዜናዎቻችን እንመለሳለን። እስከዚያው ድረስ በደህና ቆዩ።